የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን እንድትሰሙ ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በኢትዮጵያና ሱዳን መካከል የጦርነት እስረኛ ልውጥ በተደረገ በቅናት ውስጥ በድንበር አካባቢ ሌላ ግጭት ተፈጥሮዋል በአወዛጋቢ በኢትዮ ሱዳን ድንበር የሁለቱ ሀገራት ወታዶች ለሳታት የቆየ ውጊያ ተገልጾ አለም ጀግናው የሀገር መከላከያ ሰራዊት ለዳግን ወረራ ጥቃት በሰነዘረው በሱዳን ኃይል ላይ ጠንካራ የሚባል መብረቃዊ እርምጃ መውሰዱ ተነግሮዋል ኢትዮጵያና ሱዳን በሚያወዛግባቸው የድንበር አካባቢ የሚታየው ውጥረት ዳግም በዚህ ተባብሶ ሊቀጥል ይችላል ተብሎ ተሰግቶዋል በትናንትና ሁለት የሱዳን ወታደሮች በወራ ከያዙ ስፍራ በመነሳት ተጨማሪ ወራ ለመፈጸም ጥቃት መሰንዘራቸውን ተከትሎ ነው በሁለቱ አገራት ወታደሮች መካከል ውጊያ የተቀሰቀሰው ተብሎዋል የሱዳን ወታደሮች በከፈቱ ድንገተኛ ጥቃት በሰው ላይ እና በንብረት ላይ ጉዳት ማድረሳቸው ተገልጿል ነገር ግን ጀግናው የሀገር መከላከያ ሰራዊት በወሰደው የመልስ ምት ድባቅ በመምታት ቡድኑን ከገባ በጥራ እንዳስወጣው ተገልጿል መከላከያ ሰራዊት በወሰደው የመልሶ ማጥቃት እርምጃ በርካታ የሱዳን ወታደሮች ላይ ጉዳት እንደደረሰም የመረጃ ምንጮች አስታውቀዋል የተማረኩ የሱዳን ወታደሮች ስለመኖራቸውም ተገልጿዋል በሱዳን ወታደሮች እብሪት ምክንያት የተቀሰቀሰው ለማብረድ የሁለቱ ሀገራት ባለስልጣናት ንግግር መጀመራቸው ተገልጿል የሱዳን መንግስት የሀገሪቱ ወታደሮች ጥቃት መሰንዘራቸውን አምኖ ተቀብሏል ተብሏል የሁለቱ ሀገራት ወታደሮች አሁን ባሉበት ሆነው የተጀመረው የሰላም ንግግር እንዲቀጥል የሱዳን መንግስት ፍላጎት እንደሆነም ገልጿል ይበንድያለም በሱዳን ጦርታ ት የኢትዮጵያ ወታደሮች እንደተለቀቁ ተገልጿል የሱዳን መንግስት የዜና ወኪል ሱና ባወጣው መግለጫ መስረት እሁድ ተሳስ 18 ቀን በኢትዮጵያ መተማ ከተማ ውስጥ እርቅ ተከናውነዋል በዚህም ስምነት በሱዳን ጦር ጦርታ ስለነበሩ 55 የኢትዮጵያ ወታደሮች ተለቀዋል ተብሏል ኢትዮጵያም 11 የሱዳን ዜጎችን አስረክባለች ሲል የዜና ወኪሉ አክሎ ገልጿል መግለጫው በሁለቱ ወገኖች መካከል ያለውን የትብርና የቅንጅት አወንታዊ መንፈስ አጉልተዋል ብሏል የጦርነት እስረኞችን መለዋወጥ የሱዳን ጦር ሰራዊትን መልካም አላማ እንዲሁም በአለም አቀፍ ፕሮቶኮሎችና በሰብአዊ መብት ህጎች መሰረት መንቀሳቀሱን ያረጋግጣል ሲሉ የወታደራዊ መረጃ ክፍል ኮኔል ሱሌይማን አቡሃሊማ ተናግረዋል በትግራይ ክልል የርስ ጦርነት ከፈነዳ በኋላ የሱዳን ጦር በሁለቱ ሀገራት መካከል ያለውን የኢትዮጵያን ገብሬዎችን ለመሬት በወራ መያዙ ይታወቃል ይህንን ተከትሎ በሁለቱ ሀገራት መካከል ውጥረት ነቅሶ ቆይተዋል ሀምሌ አምስት ሁለት ሺ ጠቅላይ ሚኒስትር ዶክተር አብይ አህመድና የሱዳን ሉዓላዊ ምክር ቤት ኃላፊ አብዱል ፈታ አልቡርሃን በድንበር አካባቢ የተፈጠረውን አለመግባባት ለማስቆም በሰላም ለመስራት መስማማታቸው ይታወቃል። ነገር ግን በድጋሚ በድንበር አካባቢ ውጊያ መቀስቀሱ እየተነገረ ይገኛል። አዲስ ለተቀሰቀሰው ግጭት ከሁለቱም ሀገራት መንግስታት ምላሽ እንደሌለ ተነግሯል። ሱዳንና ኢትዮጵያ ረጅም ጊዜ አወዛጋቢ ሆኖ የቆየውንና በሰሜን ምዕራብ ኢትዮጵያና የደቡብ ምስራቅ ሱዳን በሚገናኙበት አልፋሽካ وتبالغ كبابي ያለው ውዝግብ ለመፍታት የጋራይ ድንበር ኮሚቴ መስርተዋል ይሁን እንጂ በካርቱም ኢትዮጵያ አምባሳደር የሱዳን ወታደሮች በትግራይ ክልል የተካሄደውን የጦርነት አጋጣሚ በመጠቀም አወዛጋቢዎቹን መሬቶች ወረው መያዛቸውን ተናግረዋል የኢትዮጵያ መከላከያ ሰራዊት ህዳር ወደ ትግራይ በተንቀሳቀሰበት ሰዓት ባልተለመደ ሁኔታ የሱዳን ጦር ወረራውን አካሄደዋል የሱዳን ጦር ይህንን አጋጣሚ በመጠቀም ወደ ኢትዮጵያ ድንበር ዘልቆ በመግባት ንብረት ተረፈዋል ካምፖችን አውድመዋል ሰዎችን አስሮዋል አጥቅተዋል ገድሏል በብዙ ሺህ የሚቆጠሩ ኢትዮጵያውያንንም አፈናቅሏል በሁለቱ አገራት መካከል የሚፈጠር ግጭት በድንበር አካባቢ የሚኖሩ ዜጎችና ወታደሮች ደህንነት ላይ በጣም አደገኛ የሆነ ተጽኖ ይፈጥራል ተብሏል ከአንድ አመት በፊት የሱዳን ለዋላዊ ምክር ቤት ሊቀመንበር አብዱል ፈታል በድንበር አካባቢ እየተካሄደ ስላለ ሁኔታ እንዲህ ብለዋል ሱዳን ይህንን የመሬት ጉዳይ ለረጅም ጊዜ በትግስት ስትከታተለው ቆይታለች ለ25 ዓመታት የቀጠለ ጥቃት ዛቻና ክስ ሲሰነዘር ኖረዋል። ሁሉም ነገር ገደባለው ሱዳን ይህንን ግጭት አልጀመረችውም ኢትዮጵያናት የጀመረችው አሁን አይን ላጠፋ አይኑን እንደማለት ነው ከዚህ በፊት የሱዳን ሴቶችና ገብሬዎች ተገድለዋል የእርሻ መሬቶችንም አቃጥለዋል የሱዳን መሬት ነው ብለዋል በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሱዳን ሉዓለ ምክር ቤት ሊቀመንበር አብዱል ፈታህ በሁለቱ ሀገራት ድንበር ላይ ያለውን ግጭት ለመፍታት የሚያስችል ስምነት መፈራረማቸውም ተገልጿል በሌላ መረጃ የኢፌድሪ መከላከያ ሰራዊት አባላት በግዳጅ ቀጠናቸው የህብረተሰብ የደረሱ ሰብሎችን መሰብሰባቸው ተገልጿል የ የ2ሁለተኛ ክፍለ ጦር የሥራዊት አባላት በግዳጅ ቀጠናቸው ለሚገኙ አቅመ ደካማ የህብረተሰብ ክፍሎች የደረሱ ሰብሎችን መሰብሰባቸው ተገልጿል የክፍለ ጦሩ ስነ ልቦና ግንባታ ቡድን መሪ ሻምበል አዲሱ አለማየው ከራስ በፊት ለሕዝብና ለሀገር የሚለውን የተቋሙን እሴት በመላበስ ለህብረተሰቡ የገንዘብና የጉልበት ድጋፍ እያደረገ እንደሚገኝ ጠቅሰዋል ሻምበል አንተነህ ዳን በበኩላቸው በኩላቸው ሰራዊቱ እየፈጸመ ካለው ወቅታዊ ተልእኮ ጎን ለጎን በግዳል ለሚገኙ አቅመ ደካሞች ሰብል በመሰብሰብ ላይ መሳተፉ እስራዊቱን ህዝባዊነት ያሳየነው ብለዋለም። የሰራዊቱ የድል ምስጢር ሕዝባዊነቱ በመሆኑ ከተረፈው ሳይሆን ካለው በማካፈል የገንዘብ ድጋፍ ከማድረጉ በተጨማሪ የተዘሩ ሰብሎችን ብክነት እንዳይደርስባቸው የመሰብሰብ ሥራ እየሠራ መሆኑን ገልጸዋል ድጋፍ የተደረገላቸው የህብረተሰብ ክፍሎች ሰራዊቱ ከዚህ በፊትም በችግራቸው ደራሽና ደጋፊ መሆኑን ገልጸዋል ለተደረገላቸው ድጋፍ ምስጋና ማቅረባቸውንም ከመከላከያ ሰራዊት የተገኘው መረጃ ያመላክታል ይበንድያለ ከመልሶ ማቋቋም ተግባራት ባሻ ላይ ለኢትዮጵያ ዘላቂ ሰላም ግንባታ የበኩላችንን ድጋፍ እናደርጋለን ሲል የመንግስታቱ ድርጅት የልማት ፕሮግራም አስታውቋል የተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ ከጦርነቱ ጉዳ የደረሰባቸውን አካባቢዎች መልሶ ለማቋቋም ከሚከናውን ተግባራት ባሻገር ዘላቂ ሰላም ግንባታ የበኩሉን ድጋፍ እንደሚያደርግ ገልጿል የተባበሩት መንግስታት ድርጅት የልማት ፕሮግራም የኢትዮጵያ ተወካይ ቱሩሃን ሳልህ ለኢዚያ እንደገለጹት የሰላም ስምነቱ ሀገሪቷ በሙሉ አቅሟ ፊቷን ወደ ልማት እንድታዙር እድል የሚፈጥር ነው ይህ ለኢትዮጵያ ምጣኔ ሀብታዊ እድገት ፋይዳው የጎላ ነው ብለዋል የተባበሩት መንግስታት የልማት ፕሮግራም መንግስት የተቋማት አቅምን ለመገንባት እያከናወነ ያለውን ስራ እንደሚደግፍም ተቆማዋል ለዚህም ደግሞ በተለያዩ ሀገራት ያሉ ምርጥ በመቀመር ተግባራዊ እንዲሆኑ የሚጠበቅበትን ድጋፍ ያደርጋል ብለዋል በተለይም በስራ ዕድል ፈጥራ እንዲሁም መንግስት በጦርነቱ የወደሙ ተቋማት መልሶ ለመገንባት ለሚያከናውናቸው ስራዎች ድጋፍ እንደሚያደርግ ተናግረዋል ያለ ሰላም ልማት ማረጋገጥ አይቻልም ያሉ ተወካዩ ከዚህ አኳያ በሰሜኑ የሀገሪቱ ክፍል የተፈጠረው ጦርነት በሰላም ለመቋጨት ስምነት ላይ መደረሱ ትክክለኛ ውሳኔ መሆኑን ገልጸዋል ኢትዮጵያውያን ሰላም ስምነቱን እንደ በጎ እድል በመጠቀም ሀገራቸን ወደ ከፍ ታ የሚወስዱበት ጊዜው አሁን መሆኑንም አጽኖ ሰጥተው ተናግረዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስክራይ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ